እንዴት ናችሁ የቻናል ቤተሰቦች? በዚህ ቪዲዮ የሪሜዲያል ኤግዛም እንግሊዝኛ ኮሚኒኬሽን አክቲቪቲ ፓርት that means ፓርት 3 ይዤላችሁ መጥቻለሁኝ። ከዚህ በፊት ሁለት ቪዲዮዎች የመጀመሪያ የፓሴጅ ፓርት፣ ሁለተኛ ደግሞ ራይቲንግ አክቲቪቲ ፓርቱን ሁለት ፓርት አስቀምጫለሁኝ። ይሄን ያላያችሁ በዲስክሪፕሽን ቦክስ ውስጥ ሊንኩን አስቀምጣለሁኝ። ከዛ ውስጥ አክሰስ ማድረግ ትችላላችሁ። ይሄ ክፍል 3 ነው። ይሄ ኮሚኒኬሽን አክቲቪቲ ፓርት ነው፣ ክፍል 3 ማለት ነው። ስለዚህ ይሄን ቪዲዮን እስከ መጨረሻ እንድታዩ፣ ቪዲዮን ሲጀምሩ ላይክ እንድታደርጉ፣ ለጓደኞቻችሁም ሼር እንድታደርጉ እና ለዩቲዩብ ቻናልም አዲስ ከሆናችሁ ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑ ላለኝ። አሁን ቀጥታ ወደ ጥያቄዎቹ ልሂድ። this is section 4 communication activities part። ጥያቄዎቹ ስለማይነበቡ በትክክል ያስቀመጥኩት ፓርት አለ፣ እሱ ጋር ኮፒ ያደረኩት አለ፣ እንድታይ አድርጌ ኮፒ ያደረኩት አለ። እሱ ላይ እያነበብን አንድ ላይ እናያለን። here Bekele, excuse me please, how can I get the library? ኪሮስ ብላንክ። እዚህ ጋር የተጠየቀው በቀለ ኪሮስን ይቅርታ አድርግልኝ ላይብረሪውን እንዴት ማግኘት ይችላለሁ የሚል ጥያቄ ነው ያቀረበው ለኪሮስ። የኪሮስ መልስ ነው እዚህ ጋር አሁን የተፈለገው። A library is a very ever healing place to study. B, it is adjacent to male's dormitory. C, it is a Sunday. D, do you want to take a leave of a week? እዚህ ጋር አሁን የተጠየቀው ላይብረሪ ያለበት ቦታ ነው በቀለ ኪሮስን የጠየቀው። ስለዚህ መልሱ ሊሆን የሚችለው ቢያንስ ቦታውን የሚጠቁም መሆን መቻል አለበት መልሶቻችን፣ ኦር ምን መልሰው መልስ ምን መርጠው መልስ። ስለዚህ ኤ ላይ library is a very healing place to study ይሄ ሊሆን አይችልም። ምክንያቱም እዚህ ጋር የተጠየቅነው ላይብረሪ ያለበት ቦታውን ነው እንጂ ላይብረሪ ላይ ስናጠና ምን አይነት ስሜት እንደሚሰማን አይደለም። ስለዚህ ይሄ መልስ ሊሆን አይችልም። ቢ it is adjacent to male's dormitory ይሄ ትክክለኛ መልስ ነው ማለት ነው። ላይብረሪ የት ነው ኦር የቱ ጋር ነው ላይብረሪ ማግኘት የሚችለው ብሎ ነው በቀለ የጠየቀው። ወንዶች ዶርሚተሪ በኩል ነው ያለው ብሎ ነው የመለሰው ኪሮስ። ይሄ ትክክለኛ መልስ ይሆናል ማለት ነው። ሌላ it's a Sunday ይሄም ትክክል ሊሆን አይችልም፣ ኢርሌቫንት ነው ይሄ። ሌላ ዲ ላይ do you want to take a leave of a week ይሄም መልስ አይሆንም። እዚህ ጋር ጥያቄ ነው ይሄ የተጠየቀው ላይብረሪ የቱ ጋር ማግኘት እንደሚችል ነው። የኪሮስ መልስ ሊሆን የሚችለው as much as possible የላይብረሪ አቅጣጫ የሚያሳይ መሆን አለበት እንጂ ጥያቄ ወር ሌላ ነገር ሊሆን አይችልም ማለት ነው። ለዚህ ትክክለኛ መልስ በቀለ excuse me please, how can I get the library? This is the question from Bekele to Kiros, and the Kiros must have to answer like it is adjacent to male's dormitory. So this is the correct answer from the choices provided. ቀጣይ ጥያቄ ተመሳሳይ አሁንም ኮንቨርሴሽን ነው። ጥያቄ ቁጥር 27 Supervisor, does your English teacher arrive too late? Student blank. A, our English teacher provide us cues at the end of class. B, our English teacher is an excellent teacher. C, our English teacher taught us importance of saving time. D, our English teacher is always punctual. ስለዚህ እዚህ ጋር ሱፐርቫይዘር የጠየቀው እንግሊዝኛ አስተማሪያችሁ ያረፍዳል ወይ፣ በጣም ያረፍዳል ወይ ነው ጥያቄው። ተማሪው ሲመልስ ቢያንስ ለዚህ ትክክለኛ ምላሽ ሊሆን የሚችለው ነው መሆን አለበት መልሱ። ትክክለኛ መልስ ያዘውን ነው ከዚህ ጋር መምረጥ ያለብን። የመጀመሪያ at A, our English teacher provide us cues at the end of class. እንግሊዝኛ መምህራችን ክላሱን ሲጨርስ ኪውዝ ይሰጠናል። ይሄ መልስ ሊሆን አይችልም። የእንግሊዝኛ መምህር ክላስ ሲመጣ ያረፍዳል ወይ ነው ጥያቄው። ስለዚህ ከዚህ ጋር ማች የሚያደርግ መልስ መሆን አለበት እንጂ እንግሊዝኛ መምህራችሁ አንድ ሱፐርቫይዘር መጥቶ እንግሊዝኛ መምህራችሁ ክላስ ሲመጣ ያረፍዳል ወይ ብሎ ቢጠይቀን እንግሊዝኛ መምህራችን ክላሱን ሲጨርስ ኪውዝ ይሰጣን ብለን ከመለስ ነው ልክ አይደለም ማለት ነው። ይሄ መልስ ሊሆን አይችልም። ሁለተኛ እንግሊዝኛ መምህራችሁ ክላስ ገባ ያረፍዳል ወይ ለምለው ጥያቄ እንግሊዝኛ መምህራችን
በጣም ጥሩ መምህር ነው ብለን ብንመልስም ልክ አይደለም ማለት ነው። ይሄም መልስ ሊሆን አይችልም። ሲ ላይ እንግሊዝኛ መምህራችሁ ክላስ ስመጣ ያረፍዳል ወይ ለምለው ጥያቄ እንግሊዝኛ መምህራችን ስለ ሰዓት ቁጠባ ጥቅሞቹን አስተምሮናል ብለን ብንመልሰውም ትክክል አይደለም ማለት ነው። ስለዚህ ለዚህ ትክክለኛ መልስ አይሆንም። መጨረሻ ላይ እንግሊዝኛ መምህራችሁ ክላስ ስመጣ በጣም ያረፍዳል ወይ ለምለው ጥያቄ እንግሊዝኛ መምህራችን ሁሌም ሰዓቱን ጠብቆ ይመጣል ብለን ብንመልሰው ይሄ ትክክለኛ መልስ ይሆናል ማለት ነው። So the correct answer for this dialogue is, or for this question is, if supervisor asked us, does your English teacher arrive too late? We have to respond like, our English teacher is always punctual. So this is the correct answer. So ይሄ ትክክለኛ መልስ ይሆናል ማለት ነው። ቀጣይ ጥያቄ ቁጥር 28 Teacher, have you finished your homework? Student blank. A, sorry, we haven't finished yet. B, yes teacher, I haven't finished. C, sorry, we have finished yet. D, yes teacher, we haven't finished. So እዚህ ጋር አሁንም ዲያሎግ ነው ተመሳሳይ። እዚህ ጋር ጎላ ያደረኩት ጥያቄ አለ። አስተማሪው የቤት ስራችሁን ጨርሳችኋል ወይ ብሎ ለጠየቀው መልስ ተማሪዎች እኛ ስንመልስ ለዚህ ፊት የሚሆን መልስ ነው መሆን አለበት። So A ላይ sorry we haven't finished yet ይሄ ትክክለኛ መልስ ይሆናል ማለት ነው። ይሄ ትክክለኛ መልስ ይሆናል። ምንድነው እዚህ ጋር የሚያሳየው ኔጌቲቭ ፓርቱን ነው እንዳልጨረስን እስካሁን ድረስ የቤት ስራችን አልጨረስንም የሚለውን ለማሳየት ነው። እዚህ ጋር መምህሩ ክላስ ውስጥ ገብቶ የቤት ስራችሁን ጨርሳችኋል ወይ ብሎ ተማሪዎቹን ነው የጠየቀው። እዚህ ጋር ፕሉራል ፎርም አለ። የተማሪዎች መልስ as much as possible ፕሉራል ፎርም መሆን መቻል አለበት። sorry we haven't finished yet ይሄ ትክክለኛ መልስ ይሆናል። ይቅርታ እስካሁን ድረስ አልጨረስንም መልስ ትክክለኛ ይሆናል። ቢ እንዴት ልክ አይደለም? yes teacher I haven't finished እዚህ ጋር yes teacher በዚህ በኩል ፖዚቲቭ ነው፣ እዚህ ጋር ደግሞ ኔጌቲቭ ነው። ስለዚህ ይሄ ትክክለኛ መልስ አይሆንም። ሲ sorry we have finished yet እዚህ ጋር ሶሪ ብሎ ኔጌቲቪቲውን ነው የሚያሳየው። but we have ማለት ከጨረስን ሶሪ ማለት አያስፈልግም ማለት ነው። so we have finished yet እዚህ ጋር ደግሞ እስካሁን ድረስ ጨርሰናል የሚል እንትን ነው የሚያሳየው ኦር ሜሴጅ ነው የሚያስተላልፈው። እስካሁን ድረስ ጨርሰናል አይባልም። ስለዚህ ይሄም ልክ አይደለም። ዲ ላይ yes teacher we haven't finished እዚህ ጋር ፖዚቲቭ ፓርት አለ። ጥያቄውን የቤት ስራ ጨርሳችኋል ብሎ መምህሩ ሲጠይቅ yes teacher ካለ በኋላ we haven't finished አይባልም፣ አልጨረስንም አይባልም። እዚህ ጋር በዚህ በኩል ፖዚቲቭ አለ፣ በዚህ በኩል ደግሞ ኔጌቲቭ አለ። ሶ ቢያንስ እዚህ ጋር ኔጌቲቭ መሆን መቻል አለበት ማለት ነው ትክክለኛ እንዲሆን። ስለዚህ ትክክለኛ መልስ ስለዚህ sorry we haven't finished yet የሚለው ትክክለኛ መልስ ይሆናል። Teacher, have you finished your homework? Students, sorry we haven't finished yet. So this is correct dialogue. ቀጣይ ጥያቄ question number 29 እዚህ ጋር አለ doctor blank patient I got headache all the night. so እዚህ ጋር ዶክተር ምን ብሎ ቢጠይቅ ነው እንደዚህ አይነት መልስ ታማሚውን ሊመልስ የሚችለው? ዶክተር ብላንክ ፔሸንቱ እንዴት ብሎ ነው የመለሰው? ሌሊቱን ሙሉ ራሴ እያመመኝ ነበር ብሎ ነው የመለሰው። ለዚህ ለዶክተሩ ጥያቄ ትክክለኛ በዚህ ብላንክ ላይ ሊሆን የሚችለው ለዚህ ብላንክ መልስ ሊሆን የሚችለው የትኛው ነው የሚል ነው አሁን እዚህ ጋር ምን መርጠው። A, did you take any medication? B, what seems to be the problem? C, how are you feeling? D, what you did. So A ላይ ምንድነው did you take any medication ከዚህ በፊት ህክምና ወስዳል ወይ የሚለው ጥያቄ ነው። so did you take any medication ለምለው ይሄ መልስ ሊሆን አይችልም። so this is not correct
for the doctor's question. so ለዚህ መልስ ፔሸንቱ ለመለሰው መልስ ይሄ ጥያቄ ሊሆን አይችልም። እንደዚህ ጥያቄ እንዲሆን ከተፈለገ yes or no አው ከዚህ በፊት እንደዚህ አይነት ሜዲኬሽን ወስጃለሁ አልወሰድኩም ነው እንጂ ሌሊቱን ሙሉ ራሴ እያመመኝ ነው የምን መልስ አይሰጥም ታማሚው። ስለዚህ በዚህ ኬዝ ይሄ መልስ ሊሆን አይችልም። b what seems to be the problem በአንተ እይታ ምክንያቱ ምን ሊሆን ይችላል ብለህ ታስባለህ የሚል ጥያቄ ነው ይሄ። ሶ ይሄም መልስ ሊሆን አይችልም። ለዚህ ለዶክተሩ ብላንክ ስፔስ መልስ ሊሆን አይችልም። ይሄም ሜቢ ከዚህ ቀጥሎ ላለው ዲያሎግ መልስ ሊሆን ይችላል። ይሄ I got headache all the night ካለ በኋላ ዶክተር እዚህ ጋር maybe what seems to be the problem ችግሩ ምን ይመስላል ብሎ ሊጠይቅ ይችላል ከዚህ በኋላ ላለበት። ለዚህ ለመጀመሪያው ፓርት ጥያቄ ለዶክተሩ ጥያቄ ሊሆን አይችልም ይሄ። so this is false. other how are you feeling እንዴት ምን እየተሰማ ነው እንዴት እያደረገ ነው ይሄ። so this is correct answer ይሄ ትክክለኛ ጥያቄ ይሆናል ማለት ነው። ዶክተሩ እንደዚህ ብሎ ሲጠይቅ ነው ታማሚው I got headache all the night ራሴን ሌሊቱን ሙሉ ራሴን እያመመ ነበር ብሎ ሊመልስ የሚችለው እንዴት እያደረገ ነው ብሎ ዶክተር ከጠየቀ ነው። ዲ ላይ what do you do ይሄም ምን አደረክ ለምለው ደግሞ ይሄም ለዚህ ለባዶ ቦታ መልስ ሊሆን አይችልም ማለት ነው። ስለዚህ ትክክለኛ መልስ how are you feeling ምን እየተሰማ ነው እንዴት እያደረገ ነው ለምለው ጥያቄ ነው ይሄ I got headache all the night የሚለው መልስ ሊሆን የሚችለው ማለት ነው። so ይሄ ነው ትክክለኛ መልስ C is correct answer. okay this is end of the communication part. next part I will come with other parts. ሌላ ይሄ አራተኛ ሴሽን ነው። 3 ሴሽን አለ የሚቀረው። ይሄንም ቀጣይ ቪዲዮዎች ላይ ሰርቼላችሁ እመጣለሁ። ይሄን ቪዲዮ እስከ መጨረሻ ስላያችሁ አመሰግናለሁ። ለጓደኞቻችሁም ሼር አድርጉ። ለዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ እንድትሆኑና በሰብስክሪፕሽን ቦክስ ውስጥ ኦል የምትለውን በተን ኦን በማድረግ በየጊዜው አፕሎድ የማደርጋቸውን ቪዲዮዎችን ኖቲፊኬሽን ቀድሞ እንዲደርስ እንድታደርጉ ይላለሁኝ። ቴንክ ዩ